ሰላም ጤና ይስጥልኝ የተወደዳችሁ የኛ ቲዩብ አድማጭ ተመልካቾች እንደምን ቆያችሁ? በእያላችሁበት ዓለም ዳርቻ ሁሉ ሰላምና ጤና ይብዛላችሁ ያልን መደመጥ ያለባቸውን አዳዲስ ሰበር መረጃዎችን ይዘንላችሁ ቀርበናል። ውድ ቤተሰቦቻችን በመረጃ ጊዜያችን ወደ እናንተ ከምናደርስላችሁ መረጃዎች መካከል አርዕስቶቹን በቅድሚያ እንንገራችሁ። ዛሬ አሙስ ከማልዳው 12 ሰዓት ጀምሮ በወለጋ በንጹሃን ዜጎች ላይ ተኩስ መከፈቱ ተሰምቷል። በተከፈተው ተኩስ ሰዎች መገደላቸው ተገልጿል። ከስፍራው የተሰማውን ሰበር መረጃ በዝርዝር የምንነግራችሁ ይሆናል። በሌላኛው መረጃችን በባህር ዳር ከተማ አስተዳደር ትላንት ምሽት በተደረገ የተኩስ ልውውጥ የፖሊስ አባል መገደሉ ተሰምቷል። በባህር ዳር የተከሰተው ምንድን ነው የሚለውን መረጃ በዝርዝር የምንነግራችሁ ይሆናል። ውድ ቤተሰቦቻችን እነዚህንና ሌሎች በርካታ አዳዲስ መረጃዎችን ወደ እናንተ የምናደርሳችሁ ነው የሚሆነው። እስከ መረጃችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። አብራችሁን ቆዩ። ቅድሚያ ካደረግነው መረጃ ስንጀምር በሰሜን ወሎ ሜርሳ ከተማ 63 ሰርጎ ገቦች ተያዙ። በሰሜን ወሎ ዞን ሜርሳ ከተማ ተጠልለው ከሚገኙ ተፈናቃዮች ጋር ተቀላቅለው የገቡ 63 ሰርጎ ገቦች መያዛቸው ተገልጿል። የሜርሳ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊን ኢንስፔክተር ሞላ ምስክር እንደገለጹት በህብረተሰቡ ጥቆማና በጸጥታ ኃይሎች ቁጥጥር ስር ከተያዙት ሰርጎ ገቦች መካከል እስካሁን በተደረገው ምርመራ 12ቱ ከትህነግ የሽብር ቡድን ጋር በቀጥታ ግንኙነት ያላቸው መሆኑ ተረጋግጧል። በአሸባሪው የህዋ ሶስተኛ ዙር ወረራ ምክንያት ከተለያዩ የራያ ቆቦ አካባቢዎች የተፈናቀሉ ዜጎች በሜርሳ ከተማ የመጠለያ ጣቢያዎች እንደሚገኙ የገለጹት ኢንስፔክተር ሞላ በከተማዋ 5 መጠለያ ጣቢያዎች እንደሚገኙም አስታውቀዋል። በሁሉም የተፈናቃይ ጣቢያዎች ውስጥ የተጠለሉ ዜጎች በጸጥታ ችግር ምክንያት ከቤት ንብረታቸው የተፈናቀሉ ስለመሆኑ ተገቢው ማጣራት እየተደረገ ይገኛልም ብለዋል። አብዛኞቹ ሰርጎ ገቦች በመጠለያ ጣቢያዎች ውስጥ በተደረገ የማጣራት ስራ የተያዙ ናቸው ብለዋል። በመጠለያ ጣቢያዎች ውስጥ በእያንዳንዱ የማድሪያ ስፍራ ላይ ከአንድ ጎጥ የተፈናቀሉ ሰዎች እንዲሰፍሩ እንደሚደረግም ተናግረዋል። በዚህም መሰረት ተፈናቃዮችን ከየአካባቢያቸው ሰው ለየት ያሉ ግለሰቦችን ሲያገኙ በፍጥነት ለጸጥታ አካላት የሚያሳውቁበት መንገድ ስለተመቻቸ ሰርጎ ገቦችን ለማጋለጥ የሚያስችል አመቺ ስርዓት መዘርጋቱን ገልጸዋል። በሌላኛው መረጃችን ዛሬ አሙስ ከማለዳው 12 ሰዓት ጀምሮ በሆሮ ጉድሩ ወለጋ ዞን ጃርዳጋ ጃርቴ ወረዳ በንጹሃን ዜጎች ላይ ተኩስ መከፈቱን ከስፍራው ነዋሪዎች ተናግረዋል። በጥቃቱ እስካሁን ከአራት ሰዎች በላይ ንጹሃን ዜጎች መገደላቸውን ነዋሪዎች ገልጸዋል። ይህ ዘገባ እስከተጠናከረበት ጊዜ ድረስ በስፍራው የሚደረገው ተኩስ ባለመብረዱ የተጎጂዎች ቁጥር ሊጨምር እንደሚችል የዓይን እማኞች ተናግረዋል። ጥቃት አድራሾቹ ራሱን የኦሮሞ ነጻነት ሰራዊት ስል የሚጠራው በሀገሪቱ ፓርላማ በሽብርተኛነት የተፈረጀው የኦነግ ሸኔ ታጣቂዎች እንደሆኑም ተገልጿል። በስፍራው የመንግስት የጸጥታ ኃይሎች ገብተው አካባቢውን እንዲያረጋጉ ጥሪም ቀርበዋል። ስለ ጥቃቱ ተጨማሪ መረጃ ለመጠየቅ ወደ ወረዳው ዋና አስተዳደር አቶ ደሳለኝ አያናጅ ስልክ ተደጋጋሚ ሙከራ ቢደረግም ሊያገኛቸው አልቻለም ስል የዘገበው አሃዱ ራዲዮ ነው። በሌላኛው መረጃችን በባህር ዳር ከተማ የፖሊስ አባል በሰው መገደሉ ተገለጸ። በባህር ዳር ከተማ አስተዳደር ትላንት ምሽት አንድ የፖሊስ አባል ከተጠርጣሪ ጋር በተደረገ ተኩስ መገደሉ ተገልጿል። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የሆኑት ኮማንደር ዋጋው ታረቀኝ በተኩስ ልውጡ ተገድሏል። ትላንት መስከረም 11 ቀን ከሌሊቱ 6 ሰዓት ገደማ ቀበሌ 14 ዘጠነኛ ፖሊስ ጣቢያ ተብሎ በሚጠራው አካባቢ በህግ የሚፈለገው ግለሰብ በቁጥጥር ስር ለማዋል ስምሪት ላይ በነበረበት ወቅት ኮማንደሩ መገደሉን የክልሉ ፖሊስ ኮሚሽን አስታውቋል። በህግ ሲፈለግ የነበረው ተጠርጣሪ በተኩስ ልውጡ ጉዳት ደርሶበት በሕክምና ላይ እንደሚገኝም ታውቋል። ትላንት ምሽት የተገደለው ኮማንደር ዋጋው ታረቀኝ የቀብር ስነስርዓቱ በወታደራዊ ስነስርዓት ዛሬ መስከረም 12 ቀን 2015 ዓ.ም በአጼ ቴዎድሮስ ክፍለ ከተማ በአየር ጤና ቀበሌ ተፈጽመዋል። በቀብር ስነስርዓቱ ላይ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉ፣ የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ደጀነ ልመንና ሌሎች አመራሮች ተገኝተዋል።
ፕሬዝዳንት ባይደን በአፍሪካ ህብረት የሚመራውን የሰላም ሂደት መደገፋቸውን የኢትዮጵያ መንግስት አቋም ነው ሲሉ አምባሳደር ስለሺ በቀለ ተናገሩ። የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው በሰሜን ኢትዮጵያ ክፍል የተከሰተውን ግጭት ለመፍታት በአፍሪካ ህብረት የሚመራውን የሰላም ሂደት እንደምትደግፍ መናገራቸውን በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ አስታውቀዋል። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በአሜሪካ ኒውዮርክ ከተማ እየተካሄደም ይገኛል። በጉባኤው የአሜሪካው ፕሬዝዳንት ጆ ባይደን ዋሽንግተን በሰሜን ኢትዮጵያ ክፍል የተፈጠረውን ግጭት ለመፍታት በአፍሪካ ህብረት የሚመራውን የሰላም ሂደት እንደምትደግፍ መናገራቸውን በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለ በትዊተር ገጻቸው ላይ አስፍረዋል። አምባሳደር ስለሺ ፕሬዝዳንቱ በጉባኤው ጉዳዩን አስመልክቶ የገለጹትን ሀሳብ አሸባሪው ህወሓት በሰሜኑ የአገሪቱ ክፍል ጦርነት ከጀመረበት ጊዜ ጀምሮ የኢትዮጵያ መንግስት ከሚያራምደው ሀሳብ ጋር ተመሳሳይ መሆኑን አስገንዝበዋል። ትግራይ ውስጥ የሚንቀሳቀሱ 72 የሲቪል ማህበራት ጦርነቱ ቆሞ ውይይት እንዲጀመር ጠየቁ። ትግራይ ክልል ውስጥ የሚንቀሳቀሱ 72 ሀገራዊና ክልላዊ ሲቪል ማህበራት ወቅታዊ ጉዳዮችን አስመልክቶ በጋራ ባወጡት መግለጫ ዳግም ያገረሸው ጦርነት እንዲቆምና ሁሉም ተፋላሚ ኃይሎች ግጭቱን በውይይት እንዲፈቱ ጠይቀዋል። ሲቪል ማህበራቱ የሰላምን እድል በመግፋት ዳግም የተቀሰቀሰውን ጦርነት ለበርካቶች ሞት፣ ጉዳት፣ መፈናቀልና ለሌሎች ችግር ምክንያት እየሆነ ነው በማለት ተፋላሚ ኃይሎችን ወቅሰዋል። አያይዘው ካለፈው ነሐሴ ወር ወዲህ ወደ ትግራይ ይገባ የነበረው የሰብአዊ እርዳታ ሙሉ በሙሉ መቆሙን በማመላከት የእርዳታ አቅርቦት እንዲቀጥል፣ የሰብአዊ እርዳታ ኮሪደር እንዲከፈትም ጠይቋል። ሲቪል ተቋማቱ በቅርቡ በኢትዮጵያ የሚንቀሳቀሱ 35 ሲቪል ማህበራት የቀጠለውን ጦርነት በማውገዝ ያወጡትን መግለጫ በማድነቅም ሁሉም ሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና ሌሎች የሰላም ጥረቱ አካል ይሆኑ ዘንድ ጥሪ አቅርበዋል። ሲቪል ማህበራቱ በትግራይ የሚንቀሳቀሱ የሴቶችና ወጣቶችን ጨምሮ የተለያዩ የማህበረሰብ ክፍሉን የሚወክሉ አደረጃጀቶች፣ የሙያ ማህበራት፣ ግብረሰናይ ድርጅቶችና ሌሎች ነጻ ተቋማት የተካተቱበት መሆኑን የጀርመን ድምፅ ራዲዮ ዘገባ ያመላክታል። ምርጫ ቦርድ በደቡብ ክልል ለሚያካሄደው ህዝበ ውሳኔ ከግማሽ ቢሊዮን ብር በላይ የበጀት ጥያቄ አቀረበም። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ለሚያካሄደው ህዝበ ውሳኔ ከግማሽ ቢሊዮን ብር በላይ የበጀት ጥያቄ ያቀረበው ለህዝብ ተወካዮች ምክር ቤት ነው። ቦርዱ በጀት የጠየቀው በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ስር የሚገኙ ስድስት ዞኖች ማለትም የጋሞ ጎፋ፣ ወላይታ፣ ገዲዮ ኮንሶና ደቡብ ኦሞ ዞኖች እንዲሁም አምስት ልዩ ወረዳዎችን እነዚህም የቡርጂ አማሮ፣ ራሼ፣ ባስኬቶ፣ አሌ ልዩ ወረዳዎች ለህዝበ ውሳኔ እንደሚያካሄዱ ይታወቃል። ቦርዱ በተጠቀሱ ዞኖችና ልዩ ወረዳዎች ላይ ህዝበ ውሳኔ በማደራጀት ውጤቱን እንደሚያሳውቅ በፌዴሬሽን ምክር ቤት የተጠየቀው ነሐሴ 12 ቀን 2014 በተጻፈው ደብዳቤ ሲሆን በዚህም መሰረት ቦርዱ የህዝበ ውሳኔን ለማከናወን የሚያስፈልጉ ዝርዝር ተግባራትን በማካተት የድርጊቱን መርሃ ግብር አዘጋጅቶ ማቅረቡን ገልጿል። በህዝበ ውሳኔው የድርጊቱ መርሃ ግብሩ ላይ የተጠቀሱትን አጠቃላይ ተግባራት ተፈጻሚ ለማድረግ የሚያስፈልገው በጀት ለህዝብ ተወካዮች ምክር ቤት ማቅረቡን በትላንትናው ዕለት መስከረም 11 ቀን 2015 ዓ.ም አስታውቋል። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ አጫጭር መረጃዎች እስካሁኑን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለነበራችሁ ከልብ እጅግ አድርገን እናመሰግናለን። በሌላ መረጃ እስክንገናኝ መልካም ቆይታን ተመኘን።